ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የአቮካዶ ለራስ ምታት፣ ለደም ብዛት፣ ለስኳር እንዲሁም ሰውነታችን ትኩሳት ሲሰማን፣ ሰውነታችን ድካም ሲሰማን ጭንቅላታችን ላይ በመቀባት የሚፈውሰን በቀላሉ እንዲሁም ደግሞ ጠጥተን ደግሞ ጤና የምናገኝበትን ውህድ የምናዘጋጀው ማለት ነው። እስከ መጨረሻው ቪዲዮን ይከታተሉ፣ ይወዱታል። እንደገና በጣም ይጠቅማችኋል ማለት ነው። በዛሬው ቀን ወደዚህ ቻናል የገባችሁ ደግሞ ደወሏን ክሊክ በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ። እንግዲህ የአቮካዶ ልጣጭ ደግሞ አንጥለውም እንደዚህ ቆዳችንን፣ እግራችንን፣ እጃችንን መቀባት እንችላለን ከመጣላችን በፊት ማለት ነው። ይሄ የአቮካዶ ውህድ ለብዙ ነገር ነው የሚጠቅመው። እኔ ተጠቅሜበት ስለ ጠቀመኝ ወደ እናንተ ያመጣሁትና ውዶቼ እስከ መጨረሻው በደንብ ተከታተሉት። አሁን እንግዲህ የሚያስፈልገን እዚህ ጋር አንድ ጅንጅብል፣ አንድ ሎሚ እና ሁለት የአቮካዶ በደንብ የበሰለ አቮካዶ ነው የሚያስፈልገን ማለት ነው፣ ሚዲየም የሆነ። አሁን ጅንጅብሌን እልጥና እንግዲህ በደንብ እቆራረጠዋለሁ ማለት ነው። በመቀጠል እንግዲህ አቮካዶን ደግሞ እልጥና እቆራረጠዋለሁኝ። ከዛ እንግዲህ ሎሚው ደግሞ የሚጠጣው ነው የሚገባው ማለት ነው። እንግዲህ አሁን ለቆዳችን ለማዘጋጀት የማደርገው አቮካዶን እና ዝንጅብሉ መጀመሪያ በደንብ አድርጌ እፈጨዋለሁ። አሁን እዚህ ጋር ማሳያችሁ ያለሁት ቀዝቃዛ አቮካዶ መሆን ያለበት፣ ፍሪጅ ውስጥ አስቀምጣችሁት በደንብ ቅስቅስ ያለ ግን በደንብ የበሰለ መሆን አለበት፣ ላም ብሎ እንዲደቀልን ማለት ነው። ዝንጅብሉና አቮካዶ በደንብ መዋሃድ አለበት ስንፈጨው እና ፀጉራችንም ላይ ልክ እንደ ቂቤ እንድንቀባው ማለት ነው። አሁን ይሄ እንደምታዩት እንግዲህ ልጣጩን አልጥለውም። ልጣጩን ደግሞ ቆዳችሁን፣ እግራችሁን፣ ውስጥ እግራችሁን ታሹበታላችሁ። ዌስቲንግ አይሆንም ማለት ነው። እንግዲህ እንደምታውቁት ጅንጅብል ለቆዳ እንዲሁም የደም ዝውውርን ለማፋጠን ለብዙ ጤና ጅንጅብል በጣም ይጠቅማል። እንዲሁም በምግብነትና እንዲሁም በምንቀባ ሰዓት ለፀጉራችንም፣ ለቆዳችንም፣ ለጤናችን በሙሉ የሚጠቅም ነገር ነው። አቮካዶም እንደሳው ማለት ነው። አሁን ጅንጅብሌን ቆረጥ ቆረጥ አድርጌ ከአቮካዶ ጋር በደንብ ላም እስከሚል ነው የምንመታው። ጅንጅብል እንዲሁም ደግሞ የሰውነት ህመም ሲሰማን፣ ቁርጥማት፣ ራስ ምታት ሲሰማን የመፈወስ ኃይሉ ከፍተኛ ነው እና አሁን ይህንን ፀጉራችን ላይ ተቀብተን ጭንቅላታችን ላይ አስቀምጠን እንዴት እንደሚፈውሰን ሄዴክ ሲይዛችሁ፣ ትኩሳት ሲኖራችሁ፣ የሆነ ብርድ ብርድ ሲሰማችሁ፣ የሆነ ሰውነታችሁን ህመም ሲሰማችሁ እነዚህን ነገሮች መድኃኒት ምናምን ከመውሰድ እነዚህን ነገሮች አዋዳችሁ ጭንቅላታችሁን በደንብ አርሳችሁ ተቀብታችሁ ቆዳችሁን ማለት ነው ቆዳችሁ ላይ በደንብ አሽታችሁ ተቀብታችሁ ሪላክስ እያደረጋችሁ የሚጠጣ ነገራችሁን ይዛችሁ ዋን አወር ቱ አወርስን ብትቆዩ ምንም ምንም ችግር የለውም። ከዛ ትጥብ ስትሉ በሽታው ሁሉ ከላችሁ ላይ የሚሄደው ውዶቼ፣ በእንደዚህ ነገሮች ጤናችንን በቤታችን መጠበቅ ይቻላል ማለት ነው። ይሄ ውህድ የትም ቦታ የምናገኘው ኢትዮጵያም በመላ ዓለም ላይ የምናገኘው በጣም በቀላል ዘዴ የምናዘጋጀው ነው ማለት ነው። አሁን እንደምታዩት እንግዲህ እዚህ ጋር ልብ አድርጉ። እዚህ ጋር ጅንጅብሉንና አቮካዶን ብቻ ነው መጀመሪያ በደንብ የፈጨሁት። ይሁት ቅባቱ ቅባት አለው። እንግዲህ ምንም ቅባት አልተጠቀምኩት፣ የአቮካዶ ቅባት ነው እና ላም ብሎ ከጅንጅብሉ ጋር ሶፍት ነው በቃ የሚሆኑ እጃችሁ ላይ በቃ አታገኙትም። ልስልስ ያለ ነው የሚሆነው። እንደዚህ ነው መሆን ያለበት፣ ሸርካታ መሆን የለበትም። በጣም በትንሽ ውሃ ነው እንግዲህ ያሸሁት፣ ብዙ ውሃ አንጨምርም። አሁን እንደምታዩት እንደ ቅቤ ሆኗል። ቅቤ ቅቤ ነው የሚመስለው ራሱ። አሁን በመቀጠል ለፀጉሬና ለቆዳ የሚሆነኝም ለብቻው ቀንስና አሁን እዚህ ሎሚ የጨመርኩት የሚጠጣውን ለማዘጋጀት ነው። የሚጠጣው ላይ እንግዲህ ሎሚ፣ ጅንጅብልና አቮካዶ ነው ያለው ማለት ነው። አሁን ይህንን ውሃ አንድ ብርጭቆ ውሃ ጨምሬ ንጹህ ቀዝቃዛ ውሃ ነው የምንጨምረው። በደንብ አርጌ በስሙዘሬ በደንብ እንመተዋለን። አያችሁት? በቃ ወተት ነው የሆነው፣ የአቮካዶ ወተት በጅንጅብል ማለት ነው። ሎሚ፣ ጅንጅብል። ይሄ የእውነቴን ነው የምነግራችሁ፣ ፈውስ ነው በቃ ራሱ። ይሄንን ጭንቅላታችሁን ተቀብታችሁ አቮካዳችሁን፣ ይሄንን ደግሞ ከውስጥ ሰውነታችሁ ብትጠጡ ቀስ እያላችሁ እየጠጣችሁ በቃ ተፈውሳችሁ ያን ዕለት እኔ አሁን በጣም ከባድ ሙቀት ነበረ ለንደን ላይ። አሁን እዚህ ጋር የምታዩት እንግዲህ ለፀጉሬና ለቆዳዬ ደግሞ የምጨምረው ምንድን ነው
የኦሊቬራ ኦሊቬራ እናንተ ፍሬሹ ካላችሁ ፍሬሹን ኦሊቬራ መጨመር ይችላልላችሁ። ኦሊቬራ ከሌላችሁ ዳዝ ማተር ብቻውን ቢሆን ምንም አይደለም። እንደገና ኦሊቭ ኦይል መጨመር ይችላልላችሁ። እንደ ፍላጎታችሁ ነው። ባዶንም ሆን ይቻላል። አሁን ይሄንን ከኦሊቬራው ጋር በደንብ አሸውና አመተዋለሁ። በጣም ቅስቅስ ያለ ነው፣ ያው ፍሪጅ የቆየ አቮካዶ ስለሆነ በጣም ቀስቃዛ ነው። አሁን ይሄን በደንብ ኦሊቬራውን ከዚጋ ድብልቅ አድርገን ከጨረስን በኋላ ፀጉራችንን አበጥረን መሃል አናታችን ላይ ነው የምናስቀምጠው ማለት ነው። መሃል ጭንቅላታችንን፣ ግንባራችንን፣ ፊታችንን፣ አንገታችንን ልቅልቅ ቀድከን ተቀብተን ውዶቼ እንዴት እንደሚያቀዘቅዝ በቃ ገና ስትቀቡት ነው ፈውስ የሚጀምራችሁና የእውነቴን ነው። እኔ በጣም ከባድ ሙቀት ነበረ እንግሊዝ ላይ፣ ለንደን ላይ ሰምታችሁ ሊሆን ይችላል 43 ዲግሪ ነበረ። እቤቴ ሆኜ ይሄንን ትሪትመንት ነው ያደረኩትኝ። ቅቤም አልተቀባው ይሄንን ትሪትመንት አድርጌ ይሄን ጠጥቼ በቃ ቤቴ ርፍ ብዬ ሰውነቴን አሳርፌ ስታጠብ በቃ የሙቀቱ የህመሙ የምኑ የድካሙ ስሜት ሁሉ እየጠፋው ነው የምላችሁ። እናንተ ምን ተጠቀሙ። እንደገና ደግሞ ይኸው ቆዳውን ደግሞ እጃችሁን እግራችሁን ሽት አርጋችሁ ሰውነታችሁን ሽት አርጋችሁ ያው ትጥሉታላችሁ ማለት ነው። ግን ዌስቲንግ የሚሆን ነገር የለም። አያችሁት ወዙ ቅባቱ፣ ቅባቱ ራሱ በጣም ነው የአቮካዶ ያው እንደምታውቁት ቅቤ ማለት ነው፣ የአታክልት ቅቤ። አሁን እንደዚህ አድርጌ እኔ የሙቀቱን ከባዱን ሙቀት 2 ቀን በእንደዚህ ትሪትመንት ነው ያሳለፍኩትኝ። በጣም ተጠቀሜበታለሁ እና ለሁላችሁም ይጠቅማል። እንደገና ራስ ምታት፣ እነዚህ ማርግሬን ያለባችሁ ሰዎች ይሄንን ተጠቀሙና ለውጡን ታያላችሁ። ለውጥ በፈጣን ነው የምታገኙት ማለት ነው። እንደምታውቁት ስሙዚውም ደግሞ ጁሱ ጠጥታችሁት የሚጣፍጥ ከፈለጋችሁ ማር መጨመር ይችላላችሁ፣ ወይም ስኳር ማጣፈጫ መጨመር ይቻላል። ከዛ ውጭ ግን በጣም ቆንጆ የምትወዱት የስሙዚ አይነት ነው። ውፍረቱ ራሱ ልክ በቃ ድልድል ያለ ደስ ብሏችሁ ነው የምትጠጡት፣ ትወዱታላችሁ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደሆና ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ኮመንት አስተያየታችሁ ሁሉ ከልብ አመሰግናለሁ። ውድድ ነው ማድረጋችሁ። በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራያኖች ዘመናችንን እግዚአብሔር አምላክ ይባርክልን እያልኩኝ ይኸው ጭንቅላቴን እንዴት አርሼ 2 ቀን እንዴት በቃ ለውጥ ያገኘሁበትን ነገር ነው ያመጣሁላችሁ። ተጠቀሙና አስተያየታችሁን በኮመንት ስር ጻፉልኝ፣ ገንቢ አስተያየታችሁን። እንዲሁም ሌላ መሰራላችሁም ነገር ካለ እንዲሁ በኮመንት ስር አስቀምጡልኝ። ወጋገንን ተከታተሉ። በቅርቡ ደግሞ ወጋገን በጣም ብዙ ጥያቄ አለ፣ በዛም ብዙ ሰዎች የጠየቁኝ አለ እና ከዛ ውስጥ መርጬ አንዱን ነገር ይዤ እመጣለሁኝ። በተረፈ ሰላም ሁኑልኝ። አብራችሁ ስለቆያችሁ በጣም አመሰግናለሁ። ባይ